ተመልካቾቻችን እንቀጥላለን። የእሁድ መዝናኛ ዝግጅታችን ዛሬ በተለየ መልኩ የኢሬቻን በዓል ምክንያት በማድረግ ከስቱዲዮ ወጣ ብለን የተለያዩ ጉዳዮችን ወደ እናንተ እያጋራናችሁ አብረናችሁ ስላለን እኛ በጣም ደስተኞች ነን። እናንተም ከኛ ጋር ስለሆናችሁ ደግሞ እናመሰግናችኋለን። ተመልካቾቻችን በርካታ ጉዳዮችን ይዘን ወደ እናንተ እናሻግራለን። ቆይታችሁ እስከ ፕሮግራማችን ማብቂያ ድረስ ከኛ ጋር እንዲሆን በአክብሮት እየጋበዝን አሁን እንግዲህ እኔና ሶፊ እንግዶች ይዘን ወደ እናንተ መተናል። ከየተወሰነ ደቂቃ ከእንግዶቻችን ጋር ቆይታ እናደርጋለን ማለት ነው። እንግዶቻችንን ለማስተዋወቅ ያክል አቶ ነጋሽ አብዱራህማን አጠገቤ ይገኛሉ። ካፕ ኢን አፍሪካ ኩባ ኢን አፍሪካ ሚል ፊልም ወጥቷልና የሱ ፊልም ፕሮዲውሰር ናቸው። ከዛም ባለፈ ከጎናቸው ደግሞ ጋዜጠኛ ካሳሁን ይልማ አብሮን አለ። እሱም ደግሞ የዚህ ፊልም ወደ አማርኛ ቋንቋ እንዲተረጎም በማድረግና ኢትዮጵያ ውስጥ በስፋት እንዲታይ በማስተባበሩ በኩል አብሮን ነበር። እንግዲህ ካሳሁን በጋዜጠኝነቱ ታውቁታላችሁ። ከዚህ ቀደም የአዲስ ነገር ጋዜጠኛ ነበር። ከዛም ባለፈ ኢሳት ላይ በሰፊው የምታውቁት ነው። ስለዚህ ከነሱ ጋር ፊልሙን በተመለከተ ቆይታ ይኖረናል ማለት ነው። ዘጋቢ ነው ይህ ፊልም መሲ ኩባ ኢን አፍሪካ ይሰኛል። እንግዲህ ኩባውያን ለአፍሪካውያን የነጻነት ትግል የከፈሉትንም መስዋዕትነት ጭምር በደንብ የሚያሳይ አነጋጋሪ ዘጋቢ ፊልም ነው። ከዚህ ፊልም ጋር በተያያዘ ሀሳቦችን ወደ እናንተ እንዲያጋሩንም እንዲነግሩንም ጭምር ነው እየጋበዝ ናቸው። በነገራችን ላይ እንግዲህ ኩባ ኢን አፍሪካ ዘጋቢ ፊልም ወደ 22 ደቂቃ አየር ላይ የሚቆይ ዘጋቢ ፊልም ነው። ከዛ ውጪ ይህ ፊልም ወደ 10 ያህል ዓመታትን ፈጅቷል። ሲሰራ ብዙ ድካም ወስዷል ማለት ነው። አዎ፣ ከአማርኛ ቋንቋ በተጨማሪ በሶስት ቋንቋዎች ተተርጉሞም ነው ለእይታ የቀረበው። ዓለም አቀፍ ባለሙያዎችንም ያሳተፈ ፊልም ነው። ኔትፍሊክስ ስታንዳርድም የተሰራ ፊልም እንደሆነም ሰምተናል። የሀገራችንን ወቅታዊ ሁኔታ ላይ ልብ ልንለው የሚገባ ሀሳቦችን በውስጡ ያካተተ ታሪክ ቀመስ ዘጋቢ ፊልምም ነው። ከዚህ ፊልም ጋር በተያያዘ እንግዲህ ሀሳቦችን እያወራን እንቆያለን። እናንተ በያላችሁበት አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። እንግዶቻችን እንኳን በደህና መጣችሁ። እንኳን ደህና ቆያችሁ። Ellos murieron luchando por la dignidad y la libertad de todos los hombres. Para ellos, gloria eterna. እንኳን አደረሳችሁ። አሜን አሜን። እንኳን አብሮ አደረሰን። በዓል እንዴት ነው? እንዴት አያችሁት? ከተማችን ሞቅ ደመቅ ብላለች። በጣም ሞቅ ደመቅ ብሏል። ሴንተሩንም ረመድ ረመድ ብለን አየነው። በጣም ደስ ይላል። እንግዲህ ቀደም ብለን እንዳነሳ ነው ኩባ ኢን አፍሪካ በሚለው ፊልም ዙሪያ ልንነጋገር እዚህ መገናኘታችን ይታወቃል። የመጀመሪያውን ጥያቄ ጋሽ ነጋሽ ሾ ጋር አድርገውና ወደ እርሶ ስመጣ ከ17 እድሜው ጀምሮ አሜሪካን ሀገር ነው የኖሩት። የትምህርት ባክግራውንዶም ቴክኖሎጂ ላይ ነው። ከዛ ማለፍ ሲል ደግሞ የሚሰሩት ስራም እንደዛው ዓለም አቀፍ ቴክኖሎጂ ኩባንያ ላይ ነው። እና እንደው ወደዚህ ታሪካዊ ፊልም ፕሮዲውስ ለማድረግ እንዴት መጡ? ምን ወደዚህ ጋበዞት? ከታሪክ ጋር ያለውት ቅርርብ ጥያቄ ነው። ባክግራውንድ ቴክኖሎጂም ሂውማኒቲዝም አጥንቻለሁ። ይሄ ታሪክ ለመስራት የበቃሁት በአጋጣሚ ነው። ደቡብ አፍሪካ ነጻ ከወጣች በኋላ ሄድኩኝ። ከዛ ደግሞ በሌላ አጋጣሚ ኩባ ሄድኩኝ። ወሬውን ስሰማ እነኚህ ሰዎች እንዴት አድርጎ ነው አፍሪካ ድረስ ሄደው ለነጻነት ትግል አስተዋጽኦ ያደረጉት በሚል ተነሳስቼ ነው እና ይህንን ኢንቨስቲጌት ማድረግ ጀመርኩ። ከዛ ውጭ እንግዲህ ኩባ ለአፍሪካውያን የከፈሉትን መስዋዕትነት እናውቃለን። እናንተ ፊልም ላይ እንግዲህ ሀሳቡን የሚያትተው ጽሁፍ ሳየው ወደ 420,000 በላይ የሚሆኑ ኩባውያን ወታደሮቻቸውን፣ የሕክምና ባለሙያዎቻቸውን ጭምር በመላው አፍሪካ ለነጻነት ትግል እንዳሰማሩ እና በዚህም መስዋዕትነትም ጭምር እንደተከፈለ ነው የሚነገረው። እኛም ጋር ደግሞ ስናስበው ኢትዮጵያውያን ጋርም እንደዚሁ በተለያየ ጊዜያት ከጎናችን ተሰልፈው ሀገራችን ላይ የራሳቸውን የሆነ አስተዋጽኦ አድርገዋል፣ በነጻነትም እንድንቆይ ማለት ነው። እና እንደው ይሄ ፊልም በዋነኝነት ይዘቱ እንዴት ይገለጻል? ምን ምን ሀሳቦች ነው የሚያነሳው የሚለውን ጉዳይ እስቲ ካሳሁን ንገረን በተወሰነ መልኩ። ነጋሽ ቢያነሳቸው ደስ ይለኛል። ነገር ግን እኔ በተለይ ከኩባ አስተዋጽኦ የምንማረው በዋነኝነት እነሱ የጥቁር ሕዝብ እዳ አለብን ብለው ነው። እንግዲህ ኩባ ሀቫናም የተሰሩት ህንፃዎችም፣ መንገዱም፣ ሙዚቃውም በባርነት ቢሄዱ ጥቁሮች ነው የተሰራው። ግን እንደ ሌላው ነጮች ሀገር ተጨቁኖ ሳይሆን ኩባውያን ሆኖ ነው የሚኖሩት እነዚህ ጥቁሮች። እና
ለነሱ ይሄን እዳ መከፈል አለብን ብሎ ነው እንግዲህ አፍሪካ ድረስ የተሻገሩት። ከፕሮዲውሰሩ ደግሞ የበለጠ ሐሳቦች ቢነሱ ምክንያቱም ይዘቱ ላይ በደንብ አስባውበት ነው የሰሩት። ቀደም ያነሳን ነበር እኮ ከቴክኖሎጂ ጋር ነው እንጂ ሰው የሚተዋወቁት ብዛት ምናልባት በግል ተነሳሽነቶ ነው ይሄን የሰሩት። ቀደም እንዳሉት ግን ይሄ ፊልም ሊያስተላልፍ የፈለገው ሐሳብስ ምንድነው የሚለው ነገር አንድ ላይ ያይዘው ይንገሩ። ከራሴ ኩሪዮሲቲ ከራሴ ካለኝ ጥያቄ እንዴት ነው እነኚህ ሰዎች ለምን እንደ አፍሪካ ላይ ያተኮሩት የሚል ነውና ለአፍሪካ መሰረታችን የኩባ ህዝብ በባርነት በአብዛኛው ዛ ይሄደው በባርነት ስለሆነ የአፍሪካ የደም ዘር አለብን። ሌሎቹ ይከዳሉ። ማንንም ሳውዝ አሜሪካም ኖርዝ አሜሪካም ያለው ከአፍሪካ ጋር ያለውን ይከዳሉ። እነኛ አይከዱም። ከመካድም ካለመካድም አልፎ ውለት አለብን የአፍሪካ ግንዳችን ከዛ ስለሆነ መርዳት አለብን በሚል ነው የተነሳሱትና ያ ደግሞ ስመረምረው ከልብ የመነጨ ነገር ነው እና ለነጻነት የሚደረገውንም ትግል ለመርዳት የቆረጡት ከዛ ተነሳስተው ነው። uno empezaba chiflando la vuelta a la mera donde la dejaba continuaba el otro y donde la dejaba el otro continuaba el otro la vuelta a la mera era la única forma de comunicación entre nosotros para saber que estábamos. Y así venían muchos niños del sur faltándole piernas, brazos, se han mutilado por la explosión de las bombas y las granadas. የፈጀው ጊዜ በርካታ ገንዘብ ሞቶበታል። ጦርነቶች ላይቭ ነበሩ። ሁነቱ የምር ነበር ሲካሄድ የነበረውና ያጋጠሙ ቻሌንጆች ምንድናቸው? ከዛ ባለፈ ደግሞ ከ75 ሰዓታት በላይ በቀጥታ ቃለ ምልልስም ተካቶበታል። እንግዲህ ያንን ያችን ደቂቃ ለማውጣት ይሄ ሁሉ ጣውረር ነው የታለፈውና የነበረው አስቸጋሪ ነገር ጣውረዱ እንዴት እንደነበረ እስኪ በሰፊው እንገሩ። አንደኛው አሜሪካን ሀገር ስለ ኩባ ጥሩ ነገር መናገር አስቸጋሪ ነው። መጥፎ መጥፎ መናገር በጣም ቀላል ነው። ገንዘቡንም ለማግኘት ስለ ኩባ ጥሩ ነገር የሚናገር ዘጋቢ ፊልም ለመስራት ብዙ ሰዎች ያንን አይፈልጉም። የሚተሳደብ ምናምን ከሆነ የሚፈልክበት ሁኔታ አለና አንዱ ፈተና ይሄ ነው። ሁለተኛው ደግሞ ብዙ ሪሰርች ይጠይቅ ነበር የኩባን ታሪክ መማር ምን አይነት ሰዎች ናቸውና በዚያ ውስጥ ደግሞ መሪዎቹም ብቻ ሳይሆን ተራውን ሰው ራሱ እነኚህ እንዴት ነው አፍሪካ ለመሄድ የወሰኑት? በፍላጎት ነው ደግሞ ተገደው አይደለምና ከተራው ሰው እስከ ተራው ታደረ እስከ ቤት መቤት የሆኑት እነኚህ ሁሉ ናቸው የሄዱትና ምን አነሳሳቸው የሚል ከልባቸው ያለውን ለማወቅ ነው የሞከርኩትና ለዚህ ነው ጊዜም የፈጀው። የዶክመንተሪ ስራ እንግዲህ በአሜሪካ ውስጥ የሚደረገው ምንድነው በጣም በጣም ሪሰርቹ ይቀድማል። በደንብ ታሪካዊ መሰረቱ መታየት አለበትና ያ ብዙ ስራ ነው የፈጀው። ኢንቨስቲጌቲቭ ሪፖርተር ተቀጥረው ፋክቱ እንዳይዛባ ከተዛባ ብዙ ጣጣ ያመጣል። እንደሱ ማድረግ ነበርብን። የታሪክ ፓርቱን ሪሰርች የሚያደርጉ አሉ። ኤኒዌይ ይሄ ሁሉ ሆኖ ከ75 ሰዓት በላይ በኩባ ያሉ ከተራው ሰው ጀምሮ እስከ ጀነራሎች እስከ ሀገሩ መሪዎች ከፊደል ካስትሮ በስተቀር ሁሉንም ኢንተርቪው አድርጌያለሁና ይሄን በማድረግ 75 ሰዓት የራሳችን ፊልም አለ። ከዛ 200 ሰዓት የሚሆን ታሪካዊ አርካይቫል የሆነ ፊልም አለ። ትራንስክሪፕቱ ራሱ የኢንተርቪዎቹ ከ400 ገጽ በላይ ነው። እንዲያው እንትኑን ስራው እንዴት ሰፊ እንደሆነ እና ከ4 እስከ 8 ሰዓት ሊሰራበት የሚችል ነው። ጭንቅ ማም የሆነች 22 ደቂቃ ነው ያወጣነው ለጊዜው። አዎ ካሳውን እዚህ ላይ ምን መጨመረው ነገር እንደው አንጎላ መረሳት የለበትም። አንጎላ የነበረችበት አጣብቂኝ ተቃዋሚዎቹ እና የኛ አሁን ወቅታዊ ሁኔታ ይመሳሰላል። በርግጥ የራሳችንም ተመሳሳይ ታሪክ አለን። አንጎላ ዩኒታም ሆነ ኤፍኤንኤልኤ በወቅቱ ተቃዋሚ የነበሩትን አሜሪካም የነጮቹ ደቡብ አፍሪካ መንግስትም የሚረዳቸው እነዛ ቡድኖች በብሔርና በዘር የተደራጁ ቡድኖች ናቸው። በዋናነት ባንቱና ነን ባንቱ ተብሎ ባንቱ ያልሆነ ተብሎ ነው መነሻው የአንጎላ ጦርነትና 27 አመት ቀላል አይደለም። በጦርነት ለማንዴላ መለቀቅ አስተዋጽኦ ያደረገው የኩባውያን መንጣት ነው። እንዴት አንጎላ መረዳት ብቻ ሳይሆን ብዙ አገሮች ተረድተው ለምሳሌ ቅርቡንም አፍጋኒስታን ማይነስ እንችላለን መንግስቱ ዳግም ያንን መቋቋም አልቻለም። ታሊባን ከዚህ ሁሉ አመታት በኋላ ተቆጣጠረው። ስለዚህ እኛ ምን ማረው ነገር አለ ከዛ እንደ ሀገር ከጸናን ያንን ፈተና ማለፍ እንችላለን። እሱ ብቻ ሳይሆን
ጦርነት ፍጻሜው ተቃዋሚውም አማጺውም ገዢውም ይጨባበጣሉ አንድ ቀን። ከዛ በፊት ሰላም ቢመጣ ጥሩ ነው። ካልሆነ ግን አገር ስትኖር ነው ህዝብ የሚኖረው። እና የነጋሽ ፊልምም እኔ ወደ አማርኛ ስተረጉሞ በጣም ስሜትን ይወስዳል። እነዚህ ሰዎች ሲመጡ የነበሩትን ቁጥር አይደለም፣ ሲመለሱ አስክሬን ብቻ ነው ይዘው ሄዱት። ዘይት አልወሰዱም፣ ወርቅ አልወሰዱም። ካስትሮም ሲልኳቸው እንደዛ ነው ያሉት። እኛ ምንም አንፈልግም ይላሉ፣ እንደ ኢምፔሪያሊስቶች እዳ አለብን ይላሉ። ሲመለሱም ወታደሮቹ ስቅል ወርቅ፣ አንድ ማንኪያ ነዳጅ ይዘን አልተመለስንም፣ ግን የባልደረቦቻችንን አስክሬን ነው ይላሉ። እና ነጋሽ ሲሰራ ለትንንሽ ፉቴጅ ከሚዲያዎች የገዛቸዋል። እሱን ብትጠቅሰው ጥሩ ነው። ገንዘቡን ታሪካዊ የሆኑ ፊልሞች ወይም ምስሎች ፎቶግራፍም ሊሆን ይችላል። የውጭ ሀገር ሰዎች እጅ ሲገቡ በጣም ውድ ናቸው። ለምሳሌ አንድ የአራት ሰከንድ ፊልም የፈለግኩት ቴሌቪዥን ላይ ብሮድካስት የሚሆን ከሆነ $7,000 ያስከፍላሉ። ለአራት ሰከንድ እና የሀገርም እዚህ ያለውንም መጠበቁ በጣም በጣም ጠቃሚ ነው። ሌላው ከኢትዮጵያ ጋር ተመሳሳይነት አለው ብዬ የማምነው ምንድን ነው፣ ትልቁ ሀያል እኔ የመጣሁበት ሀገር ያንን ጦርነት የአንጎላውን ፋይናንስ ያደረገና የረዳ አሜሪካ ነበር። እና ያውም የተደረገበት ያሉ ጥቁሮች የተለያዩ ድርጅቶችን ወስደው እርስ በራሳቸው እንዲዋጉ ማድረግ፣ እነሱ የአሜሪካን ወታደር ደም ሳይፈስ የተደረገ ጦርነት፣ በመጨረሻ ላይ ግማሽ ሚሊዮን ሰው ነው የሞተው በዚህ በአንጎላ ጦርነት። ያ ተመሳሳይ ነገር ወደዚህም እንዳይመጣ እፈራለሁ። ምክንያቱም አካሄዱ ያ ስላለ እኛን እርስ በራሳችን በማጣላት እንድንባላ አድርጎ የእነሱ ሰዎች ሳይሞቱ የሚደረግ ጦርነት ነው። እና ይሄ ስለተሰማኝ የኢትዮጵያ ሕዝብም ከዚህ ትምህርት ይቀስማል የሚል እምነት ስላለኝ ነው። Fue la quiebra de la columna vertebral del régimen del apartheid. The Cuban people hold a special place in the hearts of the people of Africa. Y ese día Mandela le dirigió la palabra a la nación cubana. Quiero que sepan que sin la participación de Cuba yo todavía estuviera en la cárcel. Yo siempre pensé que regresaría. Estuvimos rato abrazados, mucho rato. Hemos cumplido nuestro sueño de que África fuera libre de colonialismo y de la apartheid. ግብጽም ሱዳንም በኢትዮጵያ ጉዳይ ላይ ፍላጎት ያላቸው ቡድኖች በትግራይ ያሉ ወንድሞቻችን እና ሌላ ኢትዮጵያዊ እየተዋጋ እርስ በርስ እየተጫረሰ እነሱ ለሚፈልጉት አላማ መድረስ ስለሚያመቻቸው ያንን እያደረጉ ነው። አሜሪካንም ያንን እያደረገች ነው። አሜሪካን ዩኒታንም ኤፍኤንኤል የሚባሉ ተቃዋሚ ቡድኖችን በአንጎላ ሲረዱ፣ ደቡብ አፍሪካ ያለውንም አማጺ ከጂሚ ካርተር እስከ ሮናልድ ሬገን ድረስ ሲረዱ፣ ፍላጎታቸው የተፈጥሮ ሀብት ነው። ከኢትዮጵያ የተፈለገ ነገር አለ? ኢትዮጵያ ሀያል ሀገር አይደለችም። አሁን ለምን የዚህን ያህል ትኩረት አደረጉብን? ምንድን ነው ከበስተጀርባው? እነዚህ ነገሮች ማየት ያስፈልጋል። በጦርነት ውስጥም ያሉ ቡድኖች ማስተዋል ያስፈልጋቸዋል። መጨረሻ አስታራቂ ሆና የመጣችው በኤድዋርዶ ዶሻንቶሽ የሚመራው አንጎላ መንግስት መጨረሻ ላይ ሰላም ድርድር ሲደረግ ጆናስ ሳቪንቢ ተገድሎ አደራዳሪ ሆና ሰላም የመጣችው አሜሪካ ናት። ያን ሁሉ ቀውስ ፈጥራ። ስለዚህ ብልሃቱ እኛ ምሮስ ካለ አሁንም ጠመንጃ ያነሳው ቡድን ከዚህ በኋላ ሰው እንዳያልቅ አልቋል። ብዙ ሰው ተፈናቅሏል። በትግራይም በአማራም በአፋርም ክልል ብዙ ተጽዕኖ እየፈጠረ ነው። ሀገራችን ላይ ጥቅሙ ዜሮ ነው። ማስተዋል ያለባቸው ይህን ነው ብዬ አስባለሁ። ከዛ ውጪ ልናነሳው የሚገባው ነገር መሲ፣ ኩባውያን ለእኛ ለኢትዮጵያውያን ትልቅ ፍቅር አክብሮት አላቸው። ይህንንም ደግሞ በተግባር ተረጋግጧል። ምክንያቱም አቶ ነጋሽ ይነግሩናል ብዬ አስባለሁ። በተለይ ይህን ዶክመንተሪ ሲያዘጋጁ ኢትዮጵያዊ መሆነው ብቻ ጥቁር አፍሪካዊ መሆነው ብቻ ብዙ መረጃዎችን ለመቃረም ጥሩ እድል ፈጥሮልኛል ሲሉኝ ነበር ቅድምና፣ እስቲ ንገሩኝ። ስለዚህ ትክክል ለብዙ ሰዎች በተለይ ለፈረንጆቹ
በተደጋጋሚ በራቸውን አንኳክቶ ለመስጠት ፈቃደኛ አልነበሩም። ኢንተርቪውንም ለመስጠት መረጃውን ለመስጠትና በመጨረሻ ላይ ካመኑኝ በኋላ ሁሉን ነገር ዶክመንቱንም የሰዎቹንም ሲያቀርቡልኝ መጨረሻ ላይ አሉት፣ አንተ ኢትዮጵያዊ እንድማችን ስለሆንክ አምነንሃል አሉ። ኢትዮጵያዊ መሆኑ በጣም በጣም ነው የጠቀመኝ እዛ ላይ። አሁን ደግሞ ውጤቱን ሲያዩ በጣም በጣም ኮሩ። ኢትዮጵያ ማለት እኛ ነን የሚል በሀገር ደረጃ እያወሩት ነው አሁንም ቢሆን። እና በጣም ነው ደስ ያለኝ። እኔ የተገረሙት አሁን ኢትዮጵያ ውስጥ ጦርነቱ ላይ የነበሩ ሰዎችን አግኝቻለሁ እና የሚሉት የነበሩት የኢትዮጵያኖች ጀግንነት በጣም በጣም ይወዱ ነበር። ከፊት ነው የሚሆኑት ኢትዮጵያኖቹ፣ ከጦርነት አይሸሹም፣ እኛን አያስቀድሙ፣ እነሱ ቀድሞ ነው የሚዋጉት። እና ለባህሉም ለህዝቡም ትልቅ ክብር አላቸው። እና በዛ በጣም ነው ደስ ያለኝ እኔም ስሰማ። እንደ ኢትዮጵያኖችንም ደግሞ በፍቅር ነው የሚያዩት። እዛ በቀድሞ መንግስት ጊዜ የሄዱ ልጆች አሉ። እነሱም በጣም ተንከባክቦ ነው ያሳደጓቸው። በእውነት ደግሞ አፍሪካን በክብር ነው የሚያዩት። ከኢትዮጵያም አልፎ ሌላውንም ሁሉ እንደ ሌላው የምዕራባውያን ሀገር በንቀትና በበታችነት አይደለም፣ ከልብ የሆነ ፍቅር ነው የሚያሳዩት። እውነት ነው። ብዙ የአፍሪካ ሀገራት ላይ ኢትዮጵያን ብቻም አይደለም ሌሎቹም ላይ ቀኝ እጅ ሆነው ከፊት ሲሰለፉ እናውቃለን። የእኛም ሀገር ባለውለታዎች ናቸው። እኛም በዚህ አጋጣሚ ማመስገን እንፈልጋለን። እኔ ባለውበት አካባቢ ራሱ ፊደል ካስትሮ የሚባል ስም ተሰጥቶት ነበር። ፊደል ካስትሮ ማን ነው የሚለውን ሳድግ ነው ያወቅኩት። የነበረው ቦታ ነበረው፣ አሁን ላይ ፈርሷል አሁን ባለው ነገር። እና እኛም ትልቅ ክብር አለን። እነሱም ያኔ የነበረ ትውልድ አሁን ድረስ ታሪክን ይዞ ዛሬም ለአንተ ክብር ሲሰጥ ማየት የሚያስደስት ነገር ነው። እኛ ሄደን ባናይም እናንተ በምትነግሩን ነገር ማለት ነው። እና እንደው በመጨረሻ በቅርቡ ለህዝብ ለማሳየት እዚህ ኢትዮጵያ ውስጥ አስባችኋል እና የት መቼ የሚለውን እስኪ ንገሩን። እኔ በበኩሌ ኢትዮጵያ ውስጥ መታየቱ በጣም ደስ ብሎኛል። ካለውም ሁኔታ ጋር የሚያያዝ ይመስለኛል እና በጥቅምት 6 በብሔራዊ ቲያትር 8 ሰዓት ላይ ይታያል እና ለነጻ ነው ለህዝብ። እና ዋናው ነገር የኢትዮጵያ ህዝብ እንዲያይ፣ አንደኛ የእነሱንም ጀግንነት እንዲያይ፣ ከኢትዮጵያውያን ጋር እንደሚመሳሰል ያለውን ጽናት ያለውን ጥንካሬ ማየቱ ጥሩ መስሎኛል። በጣም ደስ ብሎኛል። በዚህ እንደው ግን ካስሽ እዚህ ጋር ምናልባት ልናነሳው ይገባሉ የማስበው መሲ፣ ይህ ፊልም ይህ ዘጋቢ ፊልም የተለያዩ ሽልማቶች ላይ እጩ ሆኗል። ከዛ ውጭ ደግሞ በተወሰኑትም ደግሞ እንደዚሁ በጣም በአጭር ጊዜ ውስጥ ሽልማትም ተቀዳጅተዋል። በዓለም መድረክ ላይ የመታጨቱን ጉዳይ እስቲ እናንሳ ይህንን ሀሳብ ካስሽ። አዎ፣ ከሀያ በላይ እንግዲህ ይህንን እጩ ማሸነፍ ምንም ሳንሰማ ነው። እኔና ነጋሽ ከሶስት ወር በፊት ይህን ሲተረጎም የሚስተካከል ነገር ስናስተካክል ያኔ ዋናው ሀሳብ እስቲ እንደ ወቅቱም እንደዚህ ነው፣ ይህ ሁሉ ሰው እያለቀ ነው፣ ምናልባት እንደው ከጠቀመ እንሂድ ወደ ሀገር ቤት እና ምን ሀሳብ አለ አለኝ እና አዎ ጥሩ ነው፣ እንደውም እኔም አብሬ ሄዳለሁ። ምክንያቱም ሚዲያውን ምኑን አግኝቶ መደረስ አለበት ፊልሙ ሙሉ እንዲታይ ፈለግን እና ከዛ በኋላ ጨራርሰን ልንመጣ ፕሮግራም እያደረግን ከመጣን በኋላ እየመጣን አንድ ሁለት እሱ አንድ ዌብሳይት ነው ያለው፣ አንድ ድረገጽ ነው ያለው የዓለም ፌስቲቫል በሙሉ ከዛ ላይ ነው ፊልሞችን ለውድድር ሲቀርብ ያን ውድድር አይተው ከዛ ላይ ነው እንግዲህ አሸናፊ መሆኔን እጩ መሆኔንም የሚገልጹት። እና እሱ አመልከቻውን አመለከተ፣ እኔ ትርጉሙን ጨረስኩ። ወደዚህ ስንመጣ ቁጥሩ እጩ ሆነን እጩ ሆነን በቃ በሁሉም እየታጨ መጣ፣ ኖሚኔሽን ማለት ነው። ከዛ 20 ምናምን ደረሰ። አሁን እዚህ ከመጣን በኋላ እንኳን ወደ 8 ነው አይደል? አሁን ራሱ ጠቅላላ ቁጥሩ ወደ 24 ነው 26 ደርሶ በየቀኑ እየመጣ ነው ነገሩ። እንደ አዎ በአራት አሸንፏል ሮምን ጨምሮ። እና አሁን ነጋሽ ራሱ በዚህ በኦክቶበር ወር ውስጥ ጥቅምት ወር ውስጥ ወደ ፓሪስ ይሄዳል። ፈረንሳይ ሀገር ውስጥ ደ ካን የሚባል ፓን አፍሪካን የፊልም ፌስቲቫል አለ፣ በቀጥታ እዛም ይታያል። እና ትልቅ ነገር ነው ይህን ሁሉ ሲሰራ ነጋሽ ዜሮ የገንዘብ ጥቅም ነው ያገኘው። እና ምናልባት ከዚህ በኋላ ሊሆን ይችላል ያሸንፍናባቸው። እስካሁን ድረስ 4 ቦታዎች ናቸው እንደሚጨምር እርግጠኛ ነኝ። እነኚህም ሮም፣ ሚላን፣ ቶሮንቶ፣ ሎስ አንጀለስ። አዎ እነዚህ አሸንፈናል። ሌሎች ደግሞ ወደ 6 የሚሆኑ ፋይናሊስት ሆነናል። ከሁሉም ደግሞ እኔ ደስ ያለኝ ምን ከሽልማቱም በላይ ደግሞ ይሄ ታሪክ የዓለምን ሕዝብ ብዙ ነክቶታል ባላሰብኩት። ዋናው ቁም ነገሩ ምንድን ነው? አንድ ኩባኖቹ የሆነ ነገር ሳይፈልጉ
በንጹህ ልቦና ያደረጉት ክፍያ ሳይኖር ትርፍ ሳይኖርበት ያደረጉት መስዋዕትነት ብዙን ያለም ህዝብ ነክቶታል። የአሜሪካንን ህዝብ ጭምርም በማናስበው መንገድ ምንም ለራሳቸው ትርፍ ሳይጠብቁ ሄደው ያረጉት ይሄም አለ ለካ የሚል አይነት አስተሳሰብ አምጥቷል። 24 በላይ ሀገራት እጩ ሆኗል። ከዛም ውስጥ ደግሞ በአራት ታላላቅ ሀገሮች ሽልማት አግኝተናል እያላችሁ ነው። ቀደም ካስሽም ሲናገር ያለምንም ገቢ ወይም ያለምንም ትርፍ ነው እየሰራችሁ ያላችሁትኝና የመጣው ሽልማት ምን ያህል መነቃቃት ፈጠረ? ከዚህ በኋላስ ምን እንድታስቡ አደረጋችሁ የሚለውን እስኪ ጠቅላላ አርጋችሁ ንገሩ። እስካሁን ድረስ ኮመርሻላይዜሽን ላይ አልደረስንም። ተስፋም እናረጋው የታወቁ የአከፋፋዮች እነ Netflix እና Amazon እነኚህ የመሳሰሉት ይወስዱታል ለዓለም እንድታይ ያረጋታል የሚል ነው። ያኔ ምናልባት ጥቅም ሊገኝ ይችላል። በኔ በኩል እንዲያው የገንዘብ ጥቅም እንኳን ባይገኝ እዚህ ድረስ ደርሶ እነኚህ ሰዎች ያረጉት መስዋዕትነት ለዓለም መታየቱ በጣም በጣም ደስ ብሎኛል። ኩባም ይሄ ወሬ ሲሰማ በጣም በጣም ደስተኛ ነው የሆኑትና አሁንም የኢትዮጵያ ወንድማችን ያረጋው ይላሉ በፌስቡክ በምን ያወጡት ነው። አሁንም ወደ ኩባ ተመልሰን ሌላ ተጨማሪ ዶሴዎች ለኢትዮጵያችን ማምጣት ሐሳብ አለን። ያ ምንድነው የኢትዮጵያና የሶማሌ ጦርነት የዚህ አድባሬ ጦርነት ፊልም የተቀረጸው በኩባዊ ካሜራማን ከ4 ኪሎ በላይ ካሜራ ተሸክሞ በወቅቱ ሚቼል የሚባል ካሜራ ነው። እስካሁን በዛ ተከሻውና ወገቡ ላይ የደረሰበት ጉዳት እስካሁን ታማሚ ነው። ነጋሽም አግኝቶታል በአካል ሰውዬው ፊልሙን አግኝተናል። የነበረው ቅስቀሳ ምልመላ ዘመቻው ሙሉ ካሁን ጋር በጣም ነው የሚመሳሰለው። ታሪክ ራሱን እየደገበ ይመስላል። ያኔም አሜሪካ ከሶማሌ ጎን ናት፣ ግብጽም ሌሎችም ሀገራት ከሱዳንን ጨምሮ። እዚህ ማገር ውስጥ ደግሞ የነበረብን ሽኩቻ ለዛ ለጠላት አጋልጦናል። አሁንም ውስጥ ስላልተስማማን ነው ጠላት እርስ በርስ የሚያባላን። ጋሽ ነጋሽም ካሳሁንም ስላደረጋችሁት ነገር ስለበጎ ተግባር ኢትዮጵያውን ያለችበትን ነገር ተገንዝባችሁ ይሄ ነገር ሊያስተምር ይችላል ህዝቡን ሊመልስ ይችላል በሚል በወገንተኝነት በመቆርቆር ነው ይሄ ነገር መታረጉትና ስለሰራችሁ ሁሉ እናመሰግናለን። ኩባ ኢን አፍሪካ የተሰኘ አጭር ዘጋቢ ፊልምን ምክንያት በማድረግ ከአዘጋጆቹ ጋር ያደረግነው ቆይታ እስካሁን ለተመልካቾቻችን ያጋራናቸውን ይመስላል። እኔና መሲ ሽርሽር ወጥተናል እኮ ዛሬ ከስቱዲዮ ወጣ ብለን የተለያዩ ጉዳዮችን እያነሳሳን ከእናንተ ጋር እሁድን ሞቅ አድርገን አብረናችሁን ቆያለን። በሌላ ጉዳይ ደግሞ ድጋሚ እንገናኛለን። ከመልክቶችና ከሙዚቃ ግብዣ በኋላ እሁድ መዝናኛችን ይመለሳል። መልካም ጊዜ።